ሰላም ቅዱሳን እንደምን አላችሁ? በእያላችሁበት እግዚአብሔር ሰላም ይብዛላችሁ። ማህልየ ህይወት ፕሮግራማችን ነው። በህይወት ቲቪ ብቻ ዘውትር እሁድ ከ9 ሰዓት ተኩል ጀምሮ ለእናንተ የሚቀርብ ፕሮግራማችንን ጀምረናል። እግዚአብሔር ስም የተባረከ ይሁን። እንዴት ናችሁ? ሁላችሁ ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ የተለያዩ ትምህርቶችን سنማማር ቆይተናል። ባለፈው ጊዜ በተለይ በወንድማችን ዘማሪ አገኘው ይደግ ቁጥር 8 አልበም ላይ የተደረገውን የሂስ ውይይት ስትከታተሉ ነበር። ይሄንን ነገር እናበረታታለን። በቤተክርስቲያን ውስጥ የሰነ ጽሑፍ ስራዎች እንደዚህ ቢታረሙ፣ የሰነ ጽሑፍ ስራዎችም እንደዚህ ቢታረሙ፣ ቢቻል የተለያዩ ትምህርቶችም እንደዚህ ቢታረሙ ለተሻለ ግብአት ለተሻለ የወንጌል ጥራት በጣም ጠቃሚ ነው ብዬ አስባለሁ አምናለሁኝና ይሄንን እናደርጋለን። ፈቃደኛ የሆኑ ዘማሪዎች እንደዚህ አልበማቸውን እየሰጡ እንግዲህ ሂስ ያደረገን እንሄዳለን። በርግጥ በኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር የቀረበ ነው። በዚህ ቻናል ያስተላልፍ ነው። እንደተጠቀማችሁ ተስፋ አደርጋለሁ። ዛሬ ደግሞ እኔ እንግዲህ እንደ ቃልህት ቤተክርስቲያን ቴሌቪዥንም እንዲሁም ደግሞ ህይወት ቲቪ አሁን የሁሉም ነው፣ የሁሉም ቤተክርስቲያናት ቴሌቪዥን ነው። ስለዚህ በዚህ ሚዲያ ድምጻችንን እናሰማለን። ድምጼን አሰማለሁ። እግዚአብሔር እንደሰጠኝ ጥሪ በቤተክርስቲያን ውስጥ እነተኛው የዝማሬ ስርዓት ቴዎሎጂካል የሆነ የአምልኮ ስርዓት ማስረጽ ይኖርብናል። ወገኖቼ እነዚህ ምንማራቸው ነገሮች ዲስከስ ምናደርጋቸው ነገሮች በወረቀት ምናቀርባቸው ነገሮች ምናጠናቸው ምንናገራቸው በተደጋጋሚ ምንላቸው ነገሮች ሰምደይ በወንጌል አማኙ ዘንድ እንደ መመሪያ ሆኖ እንደሚመጣ እኔ እጠብቃለሁ። ለዛም መሰራለሁ እንደ መመሪያ አትሊስት በኢትዮጵያ ቃለ ሕይወት ቤተክርስቲያን ደረጃ እንኳን ወደ መመሪያ የሚቀየርበት ዘመን እንደሚኖር አምናለሁ እጠብቃለሁ። ምክንያቱም አንዳንድ ጊዜ ሐሳብ ብቻ ሆኖ ይቀራል። አሁን ከእግዚአብሔር ቃል እንማራለን፣ መዝሙር እንደዚህ ነው፣ ዜማ እንደዚህ ነው፣ ሙዚቃ እንደዚህ ነው፣ ዘማሪ እከሌ ነው ብለን እናስተምራለን። ያንን ነገር ግን ብዙ ሰው ሲተገብር አንመለከተም። ይሰማል፣ አሜን ይላል፣ ደስ ብሎት ይወጣል። በጣም ጥሩ ስልጣና ነበር ይላል። አሁን በተለያዩ ክፍለ ሀገር እየዞርኩኝ አሰለጥናለሁ። በጣም ብዙ ሰው ይደሰታል በስልጣናው፣ ጥሩ ጥሩ ነገር ሰምተናል ይላል። የሰማነውን ነገር ወደ ተግባር የመቀየር ነገር ግን ሲታይ በፐርሰንት በጣም በጣም ትንሽ ፐርሰንት ነው። ምክንያቱም ኢንዲቪጁዋልስ ላይ ነው ዲፔንድ የሚያደርገው፣ በሰዎች ላይ የተመረኮዘ ይሆናል ማለት ነው። ያ ትምህርት የገባው ለመቀየር ብቻውን ይሞክራል። ያልገባው ደግሞ ወይም መቀየር የማይፈልግ ወይም ትምህርቱን ያልተቀበለው ደግሞ በራሱ መንገድ ይሄዳል። ነገር ግን ነገሮች ወደ መመሪያ ወደ ስምምነት ቢመጡ ምን ይሆናል? አትሊስት ስታንዳርድ ስለሚቀመጥ ማስገደድ ይቻላል፣ መለካት ይቻላል፣ መሸለም ይቻላል፣ መቅጣት ይቻላል። አሁን በቤተክርስቲያን ውስጥ በዝማሬ በሙዚቃ መሳሪያ በጉባኤ አምልኮ በተለያየ ነገር ላይ በሳውንድ ሲስተም የሚያጠፉ በባህሪም የሚያጠፉትን እንደገና በሙያውም የሚያጠፉትን የምንቀጣበትም የምንሸልምበትም መስፈርት የለንም። መስፈርቶቹ አልወጡም፣ ኢንስትሩመንቶቹ አይታወቁም። በምን ኢንስትሩመንት ለክቼ ነው አንድን ዘማሪ አንተ ጥሩ ዘማሪ ነህ አንተ ደግሞ ይቀራሃል ልል የምችለው? መጽሐፍ ቅዱሳዊ ነገሮችን እንይዛለን የተወሰነ። ያ ደግሞ ከአውዱ አንጻር ደግሞ ስንመጣ እነዛ ነገሮች ደግሞ ፊልም ያደርጉበት ሁኔታ ይፈጠራል። ስለዚህ በጣም ሁሌ ምን ሆኖ ይቆያል ማለት ነው። በቤተክርስቲያን የሙዚቃ ስራ አከራካሪ ሆነ አከራካሪ ነው፣ ሁልጊዜ አከራካሪ ነው የሚሆነው። ምክንያቱም በማዕከላዊ ኢትዮጵያ የሚዘመረው አዘማመር የራሱ ኔቸር አለው። በደቡብ የሚዘመረው አዘማመር የራሱ ኔቸር አለው። ከደቡብም ዝቅ ሲል ወደ ቦርደር ወይም ደግሞ እነዚህ ወደ ድንበር አካባቢ ያሉ በጣም ደግሞ ያልሰለጠኑ የገጠር ህዝቦች ይኖራሉ። የእነሱ አዛምር ደግሞ ሌላ አውዳለው እና በዓለም ላይ የሚውዚክ ጄነር የሚውዚክ ትራዲሽን በጣም የተለያየ ስለሆነ አንድ ስታንዳርድ ለማውጣት እጅግ አስቸጋሪ ነው። ስፒሪቹዋሊ ጄነራል የሆኑ ስታንዳርዶች ሊቀመጡ ይችላሉ። አምልኮ ላይ እግዚአብሔር በመንፈስና በእውነት ነው የሚመለከው። በመንፈስ ሲሆን እንዴት ነው? በእውነት ሲሆን እንዴት ነው? በመንፈስ ሳይሆን እንዴት ነው የሚለውን ደግሞ
ስታንዳርዱ በጣም ይለያያልና እጅግ በጣም አስቸጋሪ ነው የሚሆነው። በጣም ሰፊ ነገር ነው። ዞሮ ዞሮ ግን ተስፋ መቁረጥ አያስፈልግም። እዚህ ጉዳይ ላይ ስራዬ ብሎ ጊዜ ሰጥቶ እየሰሩ መቀጠል ማጥናት መማማር የግዴታ ያስፈልጋል። እንምላችሁ ለምንድን ነው እነዚህ ምናወራቸው ነገሮች ሰምደይ ወደ መመሪያ ይቀየራሉ ብለን እናምናለን። የቤተክርስቲያን መሪዎች ቁጭ ብለው ይወያያሉ ብለን እናምናለን። እንደሚታወቀው በቤተክርስቲያን ያሉ የተለያዩ አገልግሎት ዘርፎች አሉ። ወንጌል አለ፣ ሚሽን አለ፣ ደቀ መዝሙር አለ፣ የልጆች አገልግሎት አለ፣ የወጣቶች አገልግሎት አለ፣ የሴቶች አገልግሎት አለ፣ ዲቁና አገልግሎት አለ፣ የተለያዩ አሉ። አንዱ ደግሞ ያው የዚህ የዝማሬና የድምጽ ጉዳይ አገልግሎት ነው። በየዘርፉ ያሉ አገልግሎቶች የስልጣናና የትምህርት ግብአት እንደሚያስፈልጋቸው ሁሉ በዜማና በሙዚቃ በዚህ በአርት አካባቢ ላይ ደግሞ ያለው አገልግሎት ራሱን የቻለ ስልጣናና ትምህርትና ኮቺንግ ፎሎ አፕ ያስፈልጋል ማለት ነው። ይሄ ላይ ምንም ጥርጥር የለንም። ግን ምንድነው መከሩ? ብዙ ሰራተኛው በጣም ጥቂት ነው። በዚህ ዘርፍ ላይ የተሰማሩትን አገልጋዮች እንኳን ብንቆጥር በሚሊዮኖች እንቆጥራለን። በሚሊዮኖች በየቤተ እምነቱ ያሉትን መዘምራን፣ በየቤተ እምነቱ ያሉትን ሙዚቀኞች መቁጠር በጣም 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 ብዙ ነው፣ መቁጠር ብንችል ማለት ነው። ስለዚህ ይሄ ዘርፍ በጣም ትልቅ ትኩረት የሚያስፈልገው በጣም ትልቅ ክትትል የሚያስፈልገው ዘርፍ እንደሆነ ቤተክርስቲያን ማመን አለባት ማመን አለባት። ለዚህ እንግዲህ የኢትዮጵያ ቃሎች ቤተክርስቲያን ወጣቶች አገልግሎት ስር ያለው የሙዚቃና አምልኮ አገልግሎት ማስተባበሪያ ቢሮ የበኩሉን ድርሻ ከሚወጣባቸው መንገዶች አንዱ ይሄ ሚዲያ ነው ማለት ነው። በሚዲያ ሐሳቦችን እንሰጣለን፣ የምትወያዩበትን ርዕስ እንሰጣለን፣ መረጃ እንሰጣለን፣ መመሪያም እንሰጣለን፣ ትምህርታዊ የሆኑ እውቀት ሰጪ የሆኑ ነገሮችን እንሰጣለን ማለት ነው። እንግዲህ ዛሬ ጥቂት ስለ ዜማ አገልግሎት አንዳንድ ነገሮችን ከተናገርኩ በኋላ በጉባኤ ዝማሬ እና በኳየር ዝማሬ ጉዳይ ላይ የተወሰኑ ክፍሎችን ከዛሬ ጀምሮ እንከታተላለን ማለት ነው። ስለ ዜማ የተለያዩ የስነ ጥበብ ተፈላሳፊዎች ያሉት ነገር አለ። ግን እስቲ አንዳንድ ጥያቄዎች ዝምብላችሁ እንድታስቡ ላደርጋችሁና እቺ ምድራችን ምድር የምትባለው ፕላኔት ያው በፀሐይ ዙሪያ ለራሷ ህልውና ስትል እየተሽከረከረች ለኛ ደግሞ ቀንና ሌሊትን ለማፈራረቅ ደግሞ ራሷ እየዞረች ፀሐይንም እየዞረች እሷም እየዞረች እየከረመችውና እንግዲህ እየዞረች ያለችው እቺ ምድራችን ውሃ አላት፣ አየር አላት አይደለ? ውሃ በጣም ያስፈልገናል፣ አየር በጣም ያስፈልገናል። ኦዞን ሌየር አላት፣ እንደ ማህፀን የሸፈናት ነገር አለ። ከፀሐይ የሚወጡ የተለያዩ ጎጂ ግሌር መጥቶ ሲያርፍ እሱን የሚመልስ ማለት ነው፣ መጥቶ እኛን እንዳይጎዳን። እንደዛ የተሸፈነች እንደ ማህፀን ውስጥ እንዳለች ነገር ነው ያለችው። የብስ አላት፣ አፈር አላት የሚያበቅል ህይወት የሚሰጥ ማዕድን አላት፣ የተለያዩ ነገሮችን የምንሰራበት ይህ ሁሉ ብረታ ብረት፣ ይህ ሁሉ በአየር የሚበር ተንቀሳቃሽ፣ በምድር የሚንቀሳቀስ ባቡር፣ በውሃ የሚሄድ ሁሉ ከብረት ነው የሚሰራው። ይህ ሁሉ ብረት የሚገኘው ከራሷ ከምድር ነው። የሚገርመው እኛም ራሷ የተገኘ ነው ከምድር ነው። እንግዲህ ከምድር ያልተገኘ ምን አለ? ሁሉ ነገር ከምድር ነው የሚገኘው። እኛም ከአፈር ነው የተሰራ ነው ልላችሁ ፈልጌ ነው። እና እቺ ምድር ካላት ነገር ሌላኛው እግዚአብሔር ፈጥሮ ከሰጣት ነገር ሌላኛው ዜማ ነው ብዬ አስባለሁ። ሙዚቃ እስቲ አስቡት። ሙዚቃ ባይኖር ሲባል፣ በነገራችን ላይ ሙዚቃ ማለት ሁሌ መሳሪያውን ብቻ የሚያስቡ ሰዎች አሉ። መሳሪያ ብቻ አይደለም፣ ጠቅላላ የሰው ድምጽም መሳሪያም ጨምሮ ማለት ያው የሰው ድምጽና መሳሪያ ነው። ሌላ ከሁለት ሙዚክ በሁለት ይከፈላል። ሙዚቃ የሚባለው ጥበብ አንደኛው ዊንግ የቮካል ሙዚክ ጄነር ነው፣ የሰው ድምጽ ነው። ሁለተኛው ዊንግ ደግሞ የሙዚቃ መሳሪያዎች ጄነር ነው።
ሶስተኛው የልብ ሙዚቃ ይባላል። የምናሰላስለው ሙዚቃ ነው። እሱ አይሰማም። ለራሳችን ብቻ በልባችን በህሊናችን የምንሰማው ሙዚቃ ማለት ነው። ስናሰላስል ግን የሚደመጠው ሙዚቃ በሁለት ነው የሚከፈለው። ስለዚህ በሁለቱም አንጻር ዜማ የሚባል ነገር ባይኖር፣ ማንጎራጎር ባይኖር፣ መሳሪያ መጫወት ባይኖር፣ መዘመር ባይኖር፣ እንደው ዓለማዊም ላይ ዘፈንም መዝፈን ባይኖር፣ ለስራ ተሰብስቦ ሰው አጨዳ ላይ የሚለው የሚያንጎራጉሩ ነገር ብቻ ይሄ ነገር ባይኖር ብለን ስናስብ ዊ ነው እግዚአብሔር እንደ ራሱ ጥበብ ያኖራል እናውቃለን። ግን አሁን ከለመድነው በኋላ ቢጠፋ ማዜም ቢያቅተን መዘመር ቢያቅተን ማለት ዜማ የሚባል ነገር ቢጠፋብን የሰው ልጅ ማዜም ቢያቅተው ከምድር ላይ ሙዚቃ ቢጠፋ እስቲ እንዴት እንሆናለን ሲባል በጣም በእውነት አሳዛኝ ላይፍ ነው የምንቀጥለው ብዬ አስባለሁ። የሰው ልጅ ገና ከመወለዱ ሙዚቃን ማጣጣም ይጀምራል። ድምፅ ማውጣት ሲጀምር አንዱ ማውጣት የሚጀምረው ዜማ ነው። ከዛ በኋላ የሳይንስ ሰዎች ደግሞ ያንን የዜማ ጥበብ ምን አደረጉ? አዋቅረው አደራጅተው በትርጉም ሰጥተው ስም ሰጥተው ለክተው አይደለ መዝነው ይሄ ነው ብሎ ለይተው በጣም አደራጁት ና በተለይ ሮማውያን ናቸው ይህንን የሰሩት። እግዚአብሔር ይስጣቸው። እንግዲህ የሙዚቃ መሳሪያ በመስራት የሙዚቃ ድምፆችን በማደራጀት ስም በመስጠት ስም ማለቴ ታውቃላችሁ፣ ስኬል፣ ቴምፖ፣ ሪትም፣ ሃርመኒ፣ ፒች ምናምን ምንላቸው ኮርድ ውስጥ ራሱ በጣም ብዙ ስለ ሰቨንዝ ኮርድ፣ ስለ ናይንዝ ኮርድ፣ ስለ ሰርቲንዝ ኮርድ፣ ስለ ዲሚኒሽድ ኮርድ፣ ስለ ኢንተርቫል፣ ስለ በጣም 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 ቆጥረን የማንችላቸው ዳይናሚክስ ላይ ስንገባ ደግሞ በጣም ክሬሽንዶ፣ ዲክሬሽንዶ፣ አችለራንዶ፣ ሪታርዳንዶ፣ አንዳንቴ ምናምን በጣም ብዙ ብዙ የዳይናሚክስ አይነቶች። ክሬሽንዶ ማለት አሁን አንዱን ብቻ ልንገራችሁና ግራጁዋሊ ቮሊሙን ኢንክሪዝ ማድረግ ማለት ነው። ግራጁዋሊ ኢንክሪዝ አሁን ለምሳሌ እያለ ቀስ እያለ ሲሄድ ክሬሽንዶ ይባላል። ዲክሬሽንዶ ማለት ደግሞ ከማክሲመም ቮሊዩም እየቀነሰ ግራጁዋሊ እያለ ሲመጣ ደግሞ ዲክሬሽንዶ ይባላል። ዳይናሚክስ ነው። በነገራችን ላይ በዚህ አጋጣሚ ዘማሪዎች ክሬሽንዶና ዲክሬሽንዶ እንኳን አዘማምራችሁ ላይ የማትጠቀሙ ከሆነ አሰልቺ ነው የሚሆነው መዝሙራችሁ። አሁን ቀጥ ያለ በቃ ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ አንድ ሌቭል ላይ ሲሆን ረጅም ሰዓት ሰው መስማት አይችልም። ብዙ አድርገህልኛል ከቁጥር ያለፈ ሳብ ወጥ ሄድ መጣ ሄድ መጣ። ክሬሽንዶና ዲክሬሽንዶን እንኳን ዳይናሚክስ ስንጠቀም ያለው ጣዕም ይለያል። እና ቴምፖም እንደዛ ነው። ቴምፖ ማለት የሙዚቃ ፍጥነት ነው። ፍጥነትም እንደዛ አንዴ ስናፈጥነው አንዴ ቀስ ስናደርገው ነው ዳይናሚክስ የሚፈጠረው። ኤኒዌይ እዚህ የሙዚቃ ኤሌመንቶችን ለማስተማር ስላልሆነ ዛሬ ስለ ዜማ በጣም ተአምራዊነት ብንነጋገር ብዬ እኮ ነው። እና እግዚአብሔር ለሰው ልጅ ከሰጠው ጥበብ እንግዲህ አንዱ ይሄ ነው። እና ይሄ ሮማውያን ደግሞ ይገርማቸዋል። ግሪኮች በጣም በሀሳብ ይታወቃሉ፣ ሀሳብ ያመነጫሉ፣ ይፈላሰፋሉ፣ ቲንከር ናቸው። በጣም አእምሯቸው ይሰራል። መጽሐፍ ቅዱስም ግሪኮች ጥበብን ይሻሉ ይላል። የጥበብ መጀመሪያ ግን እግዚአብሔር መፍራት ነው። እና ጥበብን ይሻሉ የሚለው ምንድን ነው? ዚያር ቲንከርስ ናቸው። በጣም ያስባሉ። ሀሳቦችን ደግሞ ያጋጫሉ። ሀሳቦችን ደግሞ እንደ ሂሳብ ይጫወቱባቸዋል። አሁን እነዚህ የሎጂክ ምናምን የሚባሉ ትምህርቶችን ስትመለከቱ የግሪክ ውጤት ነው። ማቴማቲክስ የግሪክ ውጤት ነው። እና ሂሳብ ከመምጣቱ በፊት የሀሳብ ሂሳብ ነው የመጣው። ከሂሳብ በፊት ሀሳብ ነው የነበረው ማለት ነው። እና ሀሳብ በሚገርም ሁኔታ በምክንያት እየተደራጀ ነው ወደ ቁጥር የተቀየረው። ስለዚህ ግሪኮች ያስባሉ፣ ሮማውያን ይሰሩታል። ይሄ ነው በቃ የዓለም ታሪክ። እና ስለ ሙዚቃ መሳሪያም ግሪክ በሶስተኛ ክፍለ ዘመን ጳውሎስና ላይር የሚባል ሁለት መሳሪያ ፈልስፈዋል፣ ግሪኮች ማለት ነው። ግን ብዙም አልተጠበቡበትም ማለት ምናልባት ብዙ ስኬሎችን ብዙ አይነት ቅኝቶችን መጫወት የቻለ አይመስለኝም። ወዲያው ግን ሮማውያን ያው
ኢንቬድ አደረጓቸው በቀኝ ግዛት በገናናነት እንግዲህ የሮም ኢምፓየር የሮም መንግስት ባለም ላይ ምን እንደሆነ መቼም ታሪክ የሚያውቀው ያቃል። ዛሬ አሜሪካ ገናናናት ስንል ያስቀኛል 100 አመት ያልሞላ ገናናነት ነው። የሮም ግን ከ1200 ከ1300 አመት በላይ ይመስለኛል። እና ዓለምን በሙሉ በብዙ ተጽዕኖ ማለት በቃ ብዙ ነገሮችን በማምረት ብዙ ፕሪንሲፕሎችን በማውጣት ብዙ መተዳደሪያ ህጎችን በጣም በጣም ብዙ ስራ ሰርቷል። እንግዲህ የሮማን ኢምፓየር እና በጣም ገናና ነበር ሚወድቅም አይመስልም ነበርና አንዳንድ ፈላስፎች ሲናገሩ ሮም የወደቀችው በውስኪ ምክንያት ነው ይላሉ። ጆኒ ወከር የሚባል ያው ለሀብታም ቤት ውስኪ የሚያመላልስ አንድ ሰው ነበርና እሱ ያው መንገድ ላይ ያችን እየቀመሰ በዛ ለመደ። ከዛ በኋላ ጣሊያን ሮም የመጠጥ በጣም እየጨመረ ሲመጣ እንግዲህ በስካር በመጠጥ አቅጣጫ እንደቀየረችና እንደወደቀች ሲናገሩ ሰማሉ። እንግዲህ እርግጠኛ አይደለሁም እና ሮም አሁን ዛሬ ብዙ ተጽዕኖ ይላተም ባለም በጣም ብዙ ነገር ስቲል የሚሰራቸው ቃዎች ይገርማሉ። ግን በጣም የሚገርመኝ ጣሊያን ፒያኖ የሚባለውን መሳሪያ ኢንቨንት ያደረጉት እነሱ ናቸው። ያ ማለት ነጭና ጥቁሮቹን ኪዮች አሁን እዚህ ጋር ምን መለከ ኋላ ይታያቸዋል ብዬ አስባለሁ። እዚህ ጋር ነጭና ጥቁር ኪዮች ያሉበት ይሄ ፒያኖ ሐሳቡ ራሱ ተጀምሮ በእነዚህ ኪዮች ድምጾች ደግሞ ላያቸው ላይ ተቀምጦ እንዴት አድርገው እንደሰሩት በጣም የሚገርም ነው። ፒያኖ የሮም ነው። ጊታር የሚባል መሳሪያ እንግዲህ ታውቃላችሁ ብዙዎቻችሁ፣ ጊታር ሲሰሩ ጣሊያን ነው ጊታር የተሰራው። ፍሬት ለይተው የፍሬቱ ካልኩሌሽን ሴሚቶን፣ ቶን፣ ግማሽ ድምፅ፣ ሙሉ ድምፅ እንዴት እንደሆን ክር ስድስት አድርገው ከዛ በኋላ ባለ አራት ክር አለ፣ ባለ ስድስት ክር አለ፣ ባለ 12 ክር አለ እንደዚያ። ከዛ ቫዮሊን ሰሩ። ቫዮሊን አሁን በዓለም ላይ የማይጫወተው ሙዚቃ አይነት የለም። በቫዮሊን የማንጫወተው አይነት የሙዚቃ ጀነር በዓለም ላይ አይኖርም። በጣም የሚገርም ነው። ግን የኛ ነገር ክራር ብትመለከቱ በክራር መጫወት የምንችለው ውስን ሙዚቃ ነው። የኢትዮጵያ ፔንታቶኒክ መዝሙሮችን ብቻ ነው በክራር መጫወት የምንችለው። የክራር መዝሙር ተብሎ ተለይቶ ነው። በዘፈንም ራሱ የክራር ዘፈን ተብሎ ነው ትምህርት ቤት ስንማር እንደዛ ነበር የሚባለው። የቫዮሊን ሙዚቃ የሚባል ግን የለም። በቫዮሊን ሁሉም አይነት እነዚህ ቪዮላ፣ ቼሎ የሚባሉ የስትሪንግ መሳሪያዎች ፍሬት የላቸውም፣ ፍሬትለስ ናቸው። ማይክሮቶን ያወጣሉ። ማይክሮቶን ማለት ከሴሚቶን ያነሰ ማለት ነው። ሙሉ ድምፅ፣ ግማሽ ድምፅ፣ ከግማሽ ድምፅ በታች አንድ አራተኛ፣ አንድ ስምንተኛ፣ አንድ በጣም ማይክሮቶን ያወጣሉ። ለምን? ፍሬት ስለሌለ ሙሉ ላይ ክሩ ላይ ስላይድ ባረግን ቁጥር ምንድን ነው ኢንፊኒቲ ኦፍ ሳውንድ ኢንፊኒቲ መቀበንም ቆጥረን የማንጨርሰው የድምፅ ደረጃ ያወጣል። ቫዮሊን ማለት እኛ ከቻልንበት ማለት ነው። ስለዚህ ሲሰሩ በጣም አእምሯቸው የሚገርም ነው። በቃ ያን የፈጠሩበት እንትን እና በእኛ ሀገር እኔ በጣም የማበረታታው የሙዚቃ ላይ ያሉ ትልልቅ ስኮላሮችን ወይም ደግሞ ምሁራንን የእኛ ሀገር መሳሪያዎች በደንብ ተሰርተው ብዙ የብዙ ሀገር ሙዚቃዎችን መጫወት የምንችልበት ሆኖ እንዲሰራ በጣም ምኞቴ ነው። ኤኒዌይ የሙዚቃ ፋይዳው እጅግ በጣም ሰፊ ነው። እግዚአብሔር ራሱ ሰማይና ምድርን ሲፈጠር ማለት ነው ኢዮብ ምዕራፍ 38 ቁጥር 4 ኢዮብ 38 4 እስከ 6 ብታነቡ ሰማይና ምድርን ሲፈጥር ዜማ እንደነበረ ትልቅ አንድምታ አለው። እዛ ቦታ ላይ የአጥቢያ ኮከቦች በአንድነት ሲዘምሩ ይላል። መዘመርን ከፍጥረት በፊት ነው እግዚአብሔር ሜንሽን ያደረገው። ሰማይና ምድር እኛ ከመፈጠራችን በፊት ዜማ አለ ማለት ነው። ዜማ አለ። ከዛ በኋላ በጊዜና በቦታ ሰማይና ምድር ከተፈጠረ በኋላ እስቲ አዳምና ሔዋን በገነት ሲኖሩ ምዕራፍ 1 ምዕራፍ 2 ምዕራፍ 3 ላይ የሚጠቅስ ነገር የለም ስለ ዜማ። ምናልባት አይ ዶንት ኖ የለም። ይዘምሩ ነበር አዳምና ግን ምንም ይሄንን መገመት ማለት ነው ይሄንን መገመት ምንም ቴዎሎጂካል እንትን አያስፈልገውም። ዝም ሊሉ አይችሉም። አዳምና ሔዋን እንደው ዱዌት እንደ ጌታ ያውቃልና እንደ ብሉክታይት ዱዌት እየዘመሩ ሊሆን ይችላል።
ያዜሙ እንደነበረ እኔ እገምታለሁ። እግዚአብሔርም ከነሱ በዜማ መስዋዕት ይቀበል ለነበር እገምታለሁ። ግን ምዕራፍ 4 ላይ ዘፍጥረት 4 ላይ ሲመጣ የቃየን ልጆች ዘር ላይ ዩባል የሚባል ሰው እንደነበረ በገናና መለከት ለሚይዙ አባት ነበር። ምናምን ህዝብ ከበዛ በኋላ መሳራም ተሰርቷል ዘፈንም ነበር ምናምን ማለት ነው ዜማም ነበር። ያው ሰው በውድቀት ስለነበረ በዛን ጊዜ ያው ዘፈን ነው ሊዘፈን የሚችለው ብዬ ነው። ምክንያቱም እግዚአብሔርን ዘፍጥረት ምዕራፍ 6 ላይ በጣም ያስቆጣው ነገር አንዱ የህዝቡ አመጽ አልነበረ በግድሙትናው ምኑ የሰው ልጅ አመጽ በመድል ላይ እጅግ በዛ እግዚአብሔርም ሰው በመፍጠሩ ተጸጸተ ማለትና ያው ምዕራፍ 6 ላይ በጥፋት ውሃ ምድር እንዳጠፋናልና አንዱ ዘፈን ነው የቃየን ልጆች ዘፈን ይዘፍኑ ነበር ማለት ነው። በቃ ጣዖት ይመለክ ነበር ማለት ነው። ከእግዚአብሔር ውጪ ዜማ እንድትፈለገ ፈታ እየተባለ ይዘም ነበር ማለት ነው። እና ያ ስራ እንግዲህ በብሉይ ኪዳን ዘመን በሙሉ ስንመጣ ግብጻውያን የኤርትራን ባህር ሲሻገሩ እንዴት እንደዘፈኑ ወይ ለጊዜ እግዚአብሔር የምስጋና ዘፈን ማለት ነው ማርያም ከበሯን ይዛ ዘፈነች የሚለው ያው ያሸበሸው ዘመሩ ለማለት ነው። ዘፈን የሚለው ኃጢያት ምንድነው ዓለማዊውን ለማለት እንዳልሆነ እንድትረዱ ብዬ ነው። የማርያም ዘፈን ማለት ነው ፈረስና ፈረሰኛው በባህር ጣለ የሚለውን መጽሐፍ ቅዱስ ዘፈን ስለሚል ይሄ ማለት ግን ዓለማዊ ነው ማለት አይደለም። መጽሐፍ ቅዱስ ላይ ዓለማዊ ዘፈንም አለ። እዚህ ጋር አንድ ጊዜ ከዚህ ፊትም አስተምረው ሊሆን ይችላል ጋላትያ 5:19 ላይ ያለው የስጋ ሥራ የሚለው ዘፈንና በዘፈን አመስግኑ በእግዚአብሔር ፊት ዘፍኛለሁ አሁንም ኮንኩለት ብላ ይሆንለታለሁ ያለው የዳዊት በታቦቱ ፊት ያደረገው ዘፈን የሚለው ያ ለእግዚአብሔር መስዋዕት የሆነ የሽብሸባና የንቅስቃሴ ያለበት የደስታ መዝሙር ነው ዘፈን የሚለው መጽሐፍ ቅዱስ ይሄንን እንድትረዱኝ ፈልጋለሁ። ስለዚህ ያንን ሁሉ ያደረጉ መጽሐፍ ቅዱስ በዜማ ቀጠለ ማለት ነው። ከዛ በኋላ እንግዲህ ወደ ዜና አንደኛና ሁለተኛ ዜና ምናምን ወደ ሳሙኤል ምናምን ስንመጣ መለከት ይዘው ትንቢት እየተናገሩ ምናምን ይያለ ከዛ በዳዊት ድንኳን ውስጥ ደግሞ ይሄ ሌዋውያኑ ከሌዋውያኑ መዘምራን ተሰብስበው እንደገና ኦርኬስትሬት አድርገው አንደኛ ዜና 15 በተለይ ስታነቡ በጣም እየተደራጀ መጣ የዜማ ሥራ ማለት ነው። እና በብሉይ ኪዳን ዘመን ብዙ በቃ የነገስት ላይ እንደ ነው ሁለተኛ ዜና ላይ እንዲው የሰለሞን ቤተ መቅደስ በተሰራ ጊዜ በጌጠኛ ልብስ የለበሱ መዘምራን እንደገና ይሁዳ በጠላት በተከበበ ጊዜ ጌጠኛ ልብስ የለበሱ መዘምራን ድብቅ ጦር እስከሚነሳ ድረስ ይዘመሩበትና ዜማ በቃ እንደዛ ያለ ቀጠለ ማለት እንደዛ ያለ መጣና እንግዲህ አዲስ ኪዳን ላይ ስንገባ ያ ነገር እንደተቋረጠ የሚነገረን ነገር የለም። አዲስ ኪዳን ላይ ደግሞ ያው ቀጥሏል ማለት ነው። በነገራችን ላይ በትንቢትም በነገስታትም በሁሉም ዘመን ላይ የዜማ ሥራ በጣም ከፍተኛ ቦታ ነበረው። እንደው ቅድስተ ቅዱሳን ሁሉ ገብተው የሚጫወቱ እስከ 4000 ሙዚቀኞች እንዳሉ የሚናገርበት ክፍል አለና የዜማ ሥራ የዜማ አገልግሎት የመዘምራን አገልግሎት በእኛ ዘመን እንደ መዝናኛና እንደ መቀለጃ እንዳደረግነው ግን አይደለም አልነበረም። እንደዛ አልነበረም። የእግዚአብሔርን ክብር የሚያወርድ የእግዚአብሔርን ደመና በህዝቡ መካከል የሚያወርድ ትንቢት የሚያመጣ ፈውስ አረ በጣም እኔ ይህ ጉዳይ በጣም ቤተክርስቲያን ማሰብ ያለባት ጉዳይ ነው በጣም እና እዚህ ላይ በጣም ማሰብ አለብን። እግዚአብሔር የተመሰገነ ይሁን። በአዲስ ኪዳን ያለውን ነገር ከማሳተፍ በፊት ዜማ ሰውን ምንድን ነው የሚያደርገው ለምንድን ነው እግዚአብሔር ዜማን የሰራው የሚለውን ነገር ትንሽ እንድናስብ ፈልጋለሁ። በአዲስ ኪዳን ላይ ያለውን ነገር የጉባኤ አዘማመርም የኳየርም ሁኔታ እንዴት መሆን አለበት የሚለውን እንመለከታለን። ግን ዜማ ሰውን እንዴት ነው የሚያደርገው? የዜማ አገልግሎት አድራሻው የዜማ ሥራ ሰው የሚባለው የማንነታችን ክፍል ላይ ስጋን አይደለም የሚነካው ዜማ በዚህ ዘመን እንደምናየው ስጋችንን በማንቀሳቀስ የምንጀምረው የዜማ ሥራ ትክክለኛ አይደለም። ይሄ ተገደን ዝም ብለን ሪትም ሲከፈት የግድ መንቀሳቀስ አለብኝ በሚል
ሪትሙን ጠብቆ መንቀሳቀስ በሚለው ይሄ ስጋን አፌክት የሚያደርግ አይደለም። ነፍስን ነው የሚነካው። የዜማ ስራ ነፍስን ነው፣ አድራሻው ነፍስ ነው። ነፍስ ውስጥ ምን አለ? ስሜት አለ፣ ፈቃድ አለ፣ ዕውቀት አለ። ስሜት አለ፣ ፈቃድ አለ፣ ዕውቀት አለ። ስሜት የሚባለውን የነፍስ ክፍል አድሬስ የሚያደርገው ዜማ። እኔ አንዳንድ ይገርመኛል፣ ድምፅ ሁሉ ሰውን አይነካም። ሙዚቃ ድምፅ ነው። ሙዚቃ ሁሉ ድምፅ ነው። ኦፍ ኮርስ ድምፅ ሁሉ ግን ሙዚቃ አይደለም። ሙዚቃ ያልሆነ ድምፅ ደግሞ ሰውን አይነካም፣ ማለትም ተች አያደርግም። ተች የሚያደርገው ወደ ዜማ ሲቀየር ነው። ዜማ ምንድን ነው? አንድ ዜማ ሰውን ምን ያደርጋል የሚለው ነው። ዜማ ማለት በተለያየ ፒች ስብስብ እና በታይም ልዩነት፣ ፒቹም የተለያየ ነው፣ ታይሙም የተለያየ ነው። ታይሙ ማለት ሪትሙ ቢቱ የሚፈጠረው በታይም ስለሆነ ማለት ነው። ቲ ታ ታ ቲ ቲ ታ ታ ታ ቲ ታ ታ ቲ ቲ ቲ ታ ተምሪው ኢን ብሎ በዛሽ መሃል ያለው ታይም ነው። ይሄ ማይክሮ ሰከንዶች ሊሆኑ ይችላሉ፣ ሰከንድ ሊሆን ይችላል ምና ግን የተለካ ታይም ነው። ማይክሮ ሰከንድ፣ አንድ ሰከንድ ምናምን የሚቆዩ እዛ ላይ የተለያዩ ፒቾች ሲቀመጡ ማለት ነው። ፒች ደግሞ ላላላላ አይደለ? ላቀጭን ነው ላወፍራም ነው ላላ የተለያየ ፒች ማለት ነው። የሚቀጥም የሚወፍር የሚቀጥም የሚወፍር እዚህ ላይ ሲቀመጥ ታታታ ታንታታ አይደል? ታታታ ታታታ ደሙን ለኔ አፍሶ ያለው ነገር የተፈጠረው በምንድን ነው? ደሙን የሚለው ቃል እሱ ለብቻ ይቀመጥ መጥቶ እዚህ ታይም ላይ የተለጠፈው ማለት ነው። ታይሞቹ ግን ታታታ ወይም ታታታ ታታታ አመታቱ ቢም ቢም ባም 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 ብሎ የሚቆይ የሆነ ምት ነው አይደል ያለው? እንደዚህ አይነት ምት አለ። እዛ ምት ላይ ደግሞ ፒች አለ። ደሙን ለ ሲኢጂ የሚል ማለት ነው። ከዛ ኢጂስ ኤ ዳራራ ደሙን ለን ያፈሶ አዳነኝ የሚለው ዜማ የተፈጠረበት አፈጣጠር ይሄ ነው። በጣም ነው የሚገርመው። ስለዚህ ጊዜና ፒች ማለት ነው፣ ወይም ታይም ኤንድ ዱሬሽን ይባላል። ቆይታና ፒች ድምፅ፣ ፒች ያለው ድምፅ። ፒች ማለት ደግሞ በምንድን ነው የሚፈጠረው? በእርግብግቢት ነው፣ በቫይብሬሽን ማለት ነው። በጣም ቫይብሬት ሲያደርግ ቀጭን ይሆናል፣ ትንሽ ቫይብሬት ሲያደርግ ይወፍራል። ስለዚህ ልክ ቫይብሬሽን ፐር ሰከንድ ማለት ነው። ማንኛውም ነገር ስንመታው ይርገበገባል፣ ሲርገበገብ ድምፅ ያወጣል። ያ እርግብግቢት ግን በጣም ፈጣን ከሆነ የሚርገበገበው ቀጭን ድምፅ ይወጣል፣ ቀስ ብሎ የሚርገበገብ ከሆነ ደግሞ ወፍራም ያወጣል። አሁን የጊታር ክር ብትመለከቱ ጊታር ላይ ወፍራሙን ስትመቱ ቀስ ብሎ የሚርገበገበው ይወፍራል፣ ቀጭኑን ስትመቱ ደግሞ በጣም ነው የሚርገበገበው ይቀጥናል። ስለዚህ ያ እርግብግቢት በዱሬሽን ውስጥ የተለያየ ፒች ሲፈጥር ዜማ ይፈጠራል። ያ ዜማ የሰውን ነፍስ አፌክት ያደርጋል። አንዳንድ ዜማ አይነካም። ኦፍኮርስ በነገራችን ላይ በዚህ አጋጣሚ ትንሽ ትምህርቱ ስልችት እንዳይላችሁ አንዳንዴ ፈገግ የሚያስብሉ ነገሮች አሉ እና ድሮ ይባላል ዘማሪዎች ማመልከቻ ጽፎ ነው ለጉባኤ ዝማሬ የሚቀርቡት ሶሎ መዘምራን። ዛሬ ያገኘናቸው ትልልቅ አንጋፋ መዘምራን በመጀመሪያ ቀን ለቤተ ክርስቲያን ማመልከቻ ጽፈው ዝማሬ እንድዘምር ይፈቀድልኝ፣ ጊዜ ይሰጠኝ ብለው ያመለክታሉ። ያ ማመልከቻ የቤተ ክርስቲያን አባል መሆናቸው ተጣርቶ አስራትም እንደሚከፍሉ ተጣርቶ አባል በቃ ዲሲፕሊን የሌለው ዲሲፕሊን ያልተደረገ በህይወት ምስክር በቃ ያ ይታያል። ከዛ በኋላ በቃ መብቱ ነው መዘመር ይችላል። ድምፁ ምን አይታይም። ሽማግሎችም ይህን የማየት አቅም አይኖራቸውም እና በቃ የዝማሬ ጊዜ ይሰጠኝ ብሎ ያመለክታል። ይሰጠዋል ማለት ነው። ከዛ ቆሞ ማብራሪያ ይሰጣል። እኔም በልጅነት ማስታወሳቸዋሉ የዝማሬ ለመዘመር የጠየቀ ሰው ስላለ ተብሎ ሲቀርብ አቃል Angamadaka, Gomoisaka, Tumba Visoko Makisa.